ደና ነህ? ከማን ጋር ነው የመጣው ወንድሜ? ብቻ ብቻ ነህ? አንተ ስለ ቼክ ምን ታውቃለህ? የባንክ ቼክ ሲባል ሰምታል? አ ኑሮክ ያውቃል? ሲና ክብር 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 የኛ ጌታ ይሁን ዘላለም። እዚህ ጋር ቆም። ያንተን ቆቆለሽ ዛሬ ነው የሚፈጠ። አሜን። ኦ ሃሌሉያ። አሜን። ወንድም አለህ መርካቶ አከባቢ ወይም ቤት ሰባለህ? መርካቶ እህት ነው ያለች። እህት የት ነው ያለችው? እህት ማለት እህቴ ሳትሆን የናት። አይዞክ አይዞክ አይዞክ። የናት እህት የት ነው ያለችው? መርካቶ። ምንድን ነው የምትሰራው? ጫማ ምናምን። ቆይ ጠብቀኝ። የት ነው የምትሰራው አንተ? መርካቶ። ምንድን ነው የምትሰራው? ጫማ። ፓወር ጂሰስ ጂሰስ። ያለው አይቀርም በሉሲ። ያለው አይቀርም አምናለው። ዝማሬ ካፊያ ይታጣም የካሳ ጊዜ ይሆን። ምንድነው እህት መስራው? የእናት እህት ነች። እሺ ምንድነው መስራው? ጫማ ነው መስራው። ጫማ። አንተ ምንድነው መስራው? ጫማ። አ የጫማ ስራ ነው መስራው። አግኝቻለሁ አዋርቻለሁ። ስላንተ ማቀው ነገር አለ። እሺ ምልክት ነው መነግረ እግዚአብሔር። እሱም የሰፈራችን ልጅ ነው አቋል። እ ስቹዋል አላቀው ንገርም ነው። የት ነው የምታቀው? እዛ ሚካኤሉ ጋ ነው ቤቱ። እኔ ዝም ብዬ አመልካለሁ። እሺ ፓወር ባሉ እሱ ታቋለ ሚካኤል? አዎ እሱ ሚያቀኛል። ረስቶይ ነው እንጂ። የት ነው ሚያቀ? ድሮ ድሮ ትምርት ቤት። ድሮ ትምርት ቤት። የት ነው የተማርከው? ሃሌሉያ። አንተ ስንት አመት ሆነው ማለት ነው? ኦሬዲ ቆይቷል። ስንት? 10 አመት 20 አመት? አዎ እንደዛ አከ። የት ልጅ ምንድን ነው መሰራው? ጫማ። ኦኬ ስልኩ አለ? አለኛ። አሁን ደውልልኝ ፈልጋታለሁ ባስቸኳይ። ለመሰለ ከቼክ ጋር የተገናኘ ከገንዘብ ጋር እሰጩ ማይክ ምታቀው ነገር አለ? ምንም የነገረች ነገር የለም ግን ሊኖር ይችላል። ሊኖር ይችላል። ከቼክ ጋር በተገናኘ ተቀበለውና ስፒከር ላይ አርግልኝ። ህዝብ እየሰማ ነው ምናገረው። ክብር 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 የኛ ጌታ። ፕሮፌሰር ሱራፌል ጋር ነኝ። አንዴ መልእክት መጥቶ ነው። አንዴ ላንቺ መልእክት መጥቶልሽ። ላንቺ መልእክት መጥቶ ነው አለሚ። ሄሎ አለሜ፣ ፕሮፌስ ሱራፌል ሊያናግርሽ ይፈልጋል ቸርች ውስጥ። እሺ አምጣው ማይኩ። ማይኩንም ስፒክ አለም። ደህና ነህ ወይ? ሄሎ ሄሎ። አለም ደህና ነሽ ወይ? ሄሎ ሄሎ። ዘካ ፓስተር በእንትኑ ቀጥታ በላይን አርጉልኝ በስፒከር ይወጣ። አለም እንዴት ነሽ? ሄሎ አለም ሰላም ነሽ ወይ? እግዚአብሔር ይመስገን ደህና ነኝ። እግዚአብሔር ይመስገን። ነቢይ ሱራፌል ነኝ። ጌታ ኢየሱስ ይወድሻል። አሜን። አለምዬ ምንድነው ጫማ ነው የምትሰሪው? አዎ። ምንድነው እግዚአብሔር መንፈስ የሚለኝ ምን መሰለሽ? አሁን በደንብ አድምጪኝ። ምንድነው በስራሽ ላይ የደረሰብሽ ችግር ከቼክ ጋር በተገናኘ? በቼክ ሰራ ነበር። በዛ አጋጣሚ ብዙ ችግር ደረሰብኝና ቼክ መስራት አቆምኩ። ለካ በቼክ መስራት አቆምሽ? አዎ። እግዚአብሔር ይባርክሻለሁ አለ። አንተ ያስጨነቀ ነገር ምንድነው? ቼክ የቼክ ጉዳይ ነው። Can I prophesy? አሜን። የአምላክ ምስክሬ ነው። ያንተም የዓለምም ጉዳይ በዚህ ደቂቃ ተፈቷል። አሜን። ሄሎ ይሰማሻል? ዓለም
አቤት ይስማል። በምን ያክል ብር ነበር ችግር የደረሰብሽ? በ22000 ብር ነበር። 22000 በቃ አንተ ከ22 ጋር ከመናምን ቁጥር ጋር የሚገናኝ ስንት ብር ነው ያንተ ዳ? 250000 ኢየሱስ ነው መልጩና ኢየሱስ ነው። እግዚአብሔር እንደዚህ ያለ እዳን ከፍላለው የሚተርፍ ነገር በቤት ይሆናል። አሜን። እሚገርም አንተ ምትጨነቀው ስለ እቺ እዳ ነው ምታስጨነቀ፣ እግዚአብሔር ግን አዲስ መኪና ሲሰጣ ያለው። አሜን አሜን። ከምታስቡት ሃሌሉያ ሃሌሉያ ከምትለምኑት በላይ አይልም እግዚአብሔር። ያመንኩት አምላክ እሚገርም ቀይ መኪና ነው ስትነዳማይ። አሜን። እሚገርም የሰራዊት አምላክ እግዚአብሔር ያንተን ነገር ሲፈታይ ሳሙኤል የሚባል ሰው ሰማለው። ሳሚ ማን ነው? እንደዚህ ቼክ ያለብኝ ምን አልከኝ? ቼኩን የሰጠሁት ሰውዬ ቼክ የሰጠ ስሙ ማን ነው? ሳሚ። እግዚአብሔር እንደዚህ አለኝ ያንተን ነገር እኔ እከፍላለሁ ብሏል እግዚአብሔር። አሜን አሜን። ቻቹን ዘርጉን። እግዚአብሔር ያንተን ነገር እኔ እከፍላለሁ ብሏል ብሏል። አሜን አሜን። እግዚአብሔር አምላክ የሚያስደንቅ መኪና ሲሰጥ ያቺ መኪና እየነዳ ከቤተሰብ ጋር እዚህ ቸርች ስትመጣ ጌታን ስታከብር አሜን በመንፈሴ አየው። አሜን። ዩ አር ብለስድ። አሜን ሃሌሉያ ኢየሱስ ጌታ ነው። ወንድሜ ያለም ነገር ተከፈተ። አሜን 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 አሜን። ያንተ ነገር ተፈታ ዛሬ። አሜን። በጌታ በኢየሱስ ቀንበር ተሰብሯል። አሜን።